ተደራድራችሁ እንደምን ዋላችሁ የጌታ ወገኖች፣ በየቦታ ሆናችሁ ይህንን ፕሮግራም የምትካፈሉ የጊዜው እየመጣችሁ ይህንን ቃል የምታዳምጡ ሁሉ እንደምን ዋላችሁ። የእግዚአብሔር ጸጋና ምሕረት በዝቶልን አሁንም ደግሞ የዛሬውን ፕሮግራም ላካፍላችሁ የመጣሁት ሜለን መንግስቱ በቀለ ነኝ ከኢስቬል ካሊፎርኒያ። አይ ሆፕ እኔ ራሴ የራሴን ትምህርት እየሰማሁኝ እግዚአብሔር መንፈስ ቅዱስ ራሱ እያናገረን ነው ብዬ አምናለሁኝ። እንግዲህ እንዲሁ ሪቪዥን ለማድረግ የመጀመሪያው ትምህርታችን የእግዚአብሔር ፈቃድን ከመጠበቅ በፊት የሚለው ነው። አይ ቲንክ ዳትስ ዘ ፋውንዴሽን የዚህ መልእክት። ሁለተኛው ደግሞ የእግዚአብሔርን ፈቃድ እንደሆነ እንዴት እናውቃለን? ጠይቀን ቁጭ ስንል እንዴት እንደምናውቅ ምልክቶች፣ አንዳንድ በመንፈሳዊ ሕይወታችን ስንመላለስ የምናውቃቸው ምልክቶች አሉ። እነሱን ትንሽ ተካፍለናል። ከዛም ደግሞ የእግዚአብሔርን ፈቃድ ጠብቀን እንዴት አድርገን እንደምንጠብቅ በክፍል አንድ እና በክፍል ሁለት ዲቫይድ አድርገን ተምረናል። ስለ ዮብ፣ ስለ ሙሴ፣ ስለ ዮሴፍ፣ ስለ አብርሃም በአጭሩ ተመልክተናል። እግዚአብሔር የተማርነውን በውስጣችን ይሄ ከባድ ትምህርት ነው። ምክንያቱም እኔ በብዙ ነገር የጌታን ፈቃድ የምጠይቅበት እንዴት መጠበቅ እንዳለብኝ፣ ከዛ በፊት ደግሞ እግዚአብሔር እንዴት አድርጎ እሱን እንዳቅ እንደፈለገ እና በሱ ብዙ ነገር እኔ ራሴ ብዙ ተምሬያለሁ። ጌታ ኢየሱስ የተባረከ ይሁን። የዛሬው ደግሞ ክፍላችን የምንካፈለው የእግዚአብሔር ፈቃድ ካልሆነ በሚለው ነው። የእግዚአብሔር ፈቃድ ካልሆነ፣ ይሄ ትልቅ ጸሎት የሚያስፈልገው ነው። አምሹር ሁላችንም ከባድ ነው። በዚህ ደግሞ ካልፈቀደ እንዴት አድርገን ማለፍ እንችላለን? እንዴትስ መኖር እንችላለን? እንደ ክርስቲያኖች ሆነን እንዴት መቀመጥ እንደምንችል እንግዲህ እሷን ደግሞ ዛሬ ያካፍላችኋለሁ። ከማካፈል በፊት ትንሽ እንጸልያለን። እግዚአብሔር ፈቃዱ እንዲሆንና መንፈስ ቅዱስ መጥቶ እንዲያስተምረን እንጸልይ። ቅዱስ የተባረከ አምላካችን፣ መድኃኒታችን፣ መጠጊያችን፣ መሸሸጊያችን፣ ጉልበታችን የሆንከው ጌታ ሆይ ተባረክ። ተባረክ ደግሞ ዛሬ ይችን አዲስ ቀን ሰጥተህን አዲስ ትምህርት ደግሞ ልታስተምረን ስለወደድክ ተመስገን። ጌታ ሆይ ሁሉን መቀበል በአንተ ነውና፣ ሁሉ በአንተ ነውና ጌታ እግዚአብሔር ሆይ እንዴት ደግሞ ተቀብለን መቀመጥ እንደምንችል ታስተምረን ዘንድ እንጸልያለን። ጌታ ሆይ እኔም የሚያገባኝን ባሪያህን ትጠቀምብኝ ዘንድ መንፈስ ቅዱስ አንደበቴን ትወርስ ዘንድ መነገር ያለበትን ሁሉ እንድነግር ጌታ እግዚአብሔር ሆይ እንዳስተምር ትረዳኝ ዘንድ ጸልያለሁ። ጌታ ሆይ ተምረንም ስንጨርስ ደግሞ በአንተ ጸጋ በአንተ ምሕረት ስንነሳ አዲስ ሕይወትን፣ አዲስ ጉልበትን፣ አዲስ አንደርስታንዲንግን አግኝተን እንድንወጣ ትረዳን ዘንድ ጸልያለሁ። የተማርነውንም ጌታ ሆይ በጥሞና አዳምጠን ሕይወታችንን እንዲለውጥልን ጌታ ሆይ እንጸልያለን። ቀሪውን ጊዜ ሁሉ አንተ ተረዳ። በአንድ ልጅህ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ አምስተኛ ቀናችን ነው። አንድ ቀን ነው ከዚህ በኋላ የሚቀረን። ዛሬ የምንካፈለው የእግዚአብሔር ፈቃድ ካልሆነ በሚለው ነው። እንግዲህ የእግዚአብሔር ፈቃድ ካልሆነ ሰው ልጅ ምን ማድረግ ይችላል? ሁሉ ነገር የእግዚአብሔር ፈቃድ ነው እንላለን። አንዳንዴ ደግሞ የሚያሳዝን በዚህ ዓለም ባለንበት ዘመን አንዳንድ አርቲክሎች ሳነብ በዚህ ይህንን ፕሮግራም ይህንን ቀን ላዘጋጅላችሁ ሳነብ ነበር እና ዓለም ላይ ብዙ ትራጀዲዎች አሉ። ለምሳሌ ጦርነት ወይም ደግሞ በየትምህርት ቤቱ ሹቲንግ አለ እና ይሄ እግዚአብሔር ፈቃድ ኖሮ አይደለም፣ ወይም ደግሞ እግዚአብሔር ይህን ሁሉ ቤተሰብ ሊያሳዝን ብሎ አይደለም። በውስጣቸው ጠላት የሰራባቸው ልጆች ወይም ደግሞ ሰዎች መጥፎ መጥፎ ነገር የሚያደርጉት ነገር አለ እና አንዳንድ ጊዜ ራሳችን አዘ ክርስቲያን እንደውም የሰዎቹን ታሪክ ስንሰማ
የሟቾቹን የእነሱን ቤተሰቦች ስናይ በጣም እናዝናለን ማለት ነው። እና የሚሰብርን ነገር አለ። በእውነት እግዚአብሔር አለ እንዴ ብለን እንጠይቃለን። ምክንያቱም ሕፃን ልጆች ሲሞቱ በትምህርት ቤታቸው ላይ መገኘት ያለባቸው ቦታ ላይ ተገኝተው በአንድ ሰው ወይም በአንድ ልጅ፣ ብዙ ጊዜ ያንግ ሰዎች ናቸው እንደዚህ አይነት ትራጀዲ የሚያመጡት፣ ሲሞቱ መቼስ በጣም ያሳዝናል። ያ እግዚአብሔር ፈቃድ ነው ወይ ብለን ልንጠይቅ እንችላለን። ሌላም ብዙ ነገሮች አሉ። ልጆች በህፃንነታቸው በማይሆን ነገር ወይ በሹቲንግ ወይም ደግሞ በበሽታ ሲሞቱ የሚያሳዝን ነገር አለ። ግን ህይወታችን በሙሉ ብዙ ነገር ልብ ብለን በመንፈሳዊ አይናችን ስናስበው ብዙ ነገር አለ። ሰራውንድኛችንን ስናይ በጣም የሚያሳዝን ነገሮች እናያለን። አንዱ እኔ በጣም ልቤ ውስጥ ሁል ጊዜ የሚገባ ነገር አለ። እሱን ላካፍላችሁና ቀጥታ ወደ ቃሉ እንሄዳለን። ሁል ጊዜ እኔ ከልጆቼ ጋር አንድ ነገር በጣም ድማንድ አደርጋለሁ። ልብሳችሁን እጠቡ፣ ወይም ደግሞ ትምህርት ተማሩ፣ አጥኑ፣ ጥሩ ግሬድ አምጡ፣ ወይም በቃ በአንዳንድ ጊዜ የምናየው ነገር አለ። የምንጠይቃቸው ልጆቻችን ኤክስፔክቴሽን አለ። አምሽሩ ሁላችሁም አላችሁ እና ከዛ ግን ብዙ ጊዜ የሚረብሸኝ ነገር ጠዋት ጠዋት ልጆችን ትምህርት ቤት ያደርሳለሁ። አሁን በአዲሱ ትምህርት ቤታቸው በሚሄድበት ጊዜ የማልፍበት መንገድ ስፔሻል ኒድ ያሉበት ሳይድ አለ፣ አውቶቢሱ ድሮፕ የሚያደርጋቸው እና ሳልፍ አንድ እናት ሁል ጊዜ ያለው ላስት ማንት ኦር ሶ ሁሌ ነው ማያት። እና አንድ ልጇን መብራት ይዞ ስለነበረ አንድ ልጇን ከመኪና አውርዳ፣ ልጁ ሃንዲካፕ ነው ግን በእግሩ ይሄዳል፣ ባክፓኩን አድርጋ ኡፍ እንዴት አይነት ነገር ነው ብዬ አዝንላት አዘንኩላት ማለት ነው ቆሜ። ከዛ ደግሞ ሌላ ሁለተኛ ልጇን አወጣች። እሱ ደግሞ በዋከር የሚሄድ ነው፣ ጭንቅላቱ ላይ ሄልሜት አድርጓል። ሜቢ ጭንቅላቱን በንግ ያደርግ ይሆናል። አክቹዋሊ የሃይ ስኩል ተማሪ ነው፣ ምክንያቱም ትምህርት ቤት ሃይ ስኩል ላይ ነው ይሄን የማየው። 15 ዓመት የሆነዋል፣ አደ ሚኒመም 14 15 የሆነዋል ማለት ነው። እና እንግዲህ እነሱን ሳይ ወይኔ ልጆቼን ለምንድነው ማሰቃያቸው? እግዚአብሔር ጤነኛ ልጆች ሰጥተውኝ፣ ጤነኛ ልጆች በቃ በእግራቸው የሚሄዱ አይናቸው የሚያይ ትምህርት ቤት ድሮፕ ሳረጋቸው እንኳን በቃ እዚህ ጋር ወርወሬያቸው ነው የሚሄደው። አንዳንዴ ሌት ስንሆን እዚህ ጋር አውርጄ ተሻግራችሁ ሂዱ ላለሁ። በጣም ፐርፌክት ናቸው በጤንነታቸው ማለት ነው። በእነዚህ አይኖች በእነዚህ በሃንዲካፖቹ ልጆች በማየት እና በጣም ራሴን ቶሎ ወደ እግዚአብሔር ሪፐንት አደርጋለሁ። ግን ነገር ሁሉ ሆኖ እኛ እግዚአብሔር የሚጠብቅብን ነገሮች አሉ። ነገሮች ሳይሆኑልን እኛ በጌታን ጠይቀን እንዴት አድርገን እግዚአብሔር ፈቃዱ ካልሆነ እግዚአብሔር ኖ የሚለን ነገሮች አሉ፣ ወይም ደግሞ ጊዜው የሚያልፍበት ነገር አለ። በእርግጥ የእግዚአብሔር ዓላማ ሁል ጊዜ ለእኛ መልካም ነው ብለናል። ግን አንዳንድ ግን ተስፋ የሚያስቆርጥን እንዴት አይሆንም ብለን የምንጠይቀው ነገር አለ። የእግዚአብሔር ፈቃድ ያልሆነበት ምን ማድረግ ይገባናል በማለት ነው። እንግዲህ እነዚህ ልጆች ሃንዲካፖች ናቸው። እኛ ትምህርት ማቆም አለብን? ልጆቼ ቻለንጅ መደረግ አለባቸው የለባቸውም ብዬ ራሴን መጠየቅ፣ እግዚአብሔርን አመስግኜ ልጆቼ ጤነኛ እንደሆኑ ካመሰገንኩ በኋላ ግን ልጆቼ ላይ የምጠብቅባቸው ነገሮች አሉ ማለት ነው። እነሱ እግራቸው ስለሄደ እንደፈለጉ መሞላቀቅ እንደፈለጉ ማድረግ አለባቸው አይደለም። እና ይህንን ያገኝ የማያይዝላችሁ እንግዲህ እኛ እግዚአብሔር ሳልፈቀደ ነገሮች ላይ ታማኝ ሆነን መገኘት የለብንም ማለት አይደለም። እግዚአብሔር ስራ ጠይቀ ነው ስራውን ሳይሰጠን ወይም ፕሮሞሽኑን ባይሰጠን ምን ማድረግ አለብን? ሉቃስ ወንጌል ምዕራፍ 19 ከቁጥር 12 እስከ 13 በጌታ ስም አነብላችኋለሁ። በእርግጥ ይሄ ቻፕተር በጣም እንትን ነው፣ ምሳሌ ነው። በሙሉ ማንበብ የምችል አይመስለኝም፣ ግን እንዲሁ ይሄ ህዝብ የአስሩን ምናን ምሳሌ ነው የሰጠው። ለእያንዳንዳቸው የተወሰነ ሰጣቸውና ለአንድ 12 ላይ ምን ይላል?
ስለዚህ ምን ዲያለ አንድ መስፍን የነጉሰ የነጉሳ የደጉስነትን ማዕረግ ተቀብሎ ለመመለስ ወደ ሩቅ አገር ሄደ ይላል። እና ለአገልጋዮቹ የተወሰነ ምናን ሰጣቸው ይላል። እነዛ ሰዎች በተሰጣቸው ምናን ታማኝ ሆነው መጠበቅ ነበረባቸው። ይሄንን ነገርኛም አሁን በተሰጠን ነገር እግዚአብሔር ኖ ባለው ነገር ላይ ፕሮሞሽን ባናገኝ ወይም ደግሞ ጤንነታችን ባይሻለ እኛ ታማኝ መሆነን መጠበቅ አለብን ማለት ነው። ማድረግ ያለብንን ነገር በሙሉ ማድረግ አለብን ማለት ነው። ማለት በስራችን ላይ ተክተን መስራት አለብን። በጤንነታችን ባለን ጤንነት ላይ ተክተን መጠበቅ አለብን፣ መቀመጥ አለብን። አንድ በሽታ ስላለን ቆዝመን ቁጭ ብንል ሌላ በሽታ ያመጣል እንጂ ሌላ ነገር ጥሩ ነገር የሚያመጣ ነገር የለም። ቆዝመን ብንቀመጥ ስራችንን ፕሮሞሽን ባናገኝ እግዚአብሔር ካልፈቀደው ደግሞ ቁጭ ብለን ይሄን አልፈቀደምና ልንለግም ብንል ሌላ ነገር አፖርቹኒቲ ያመጣልን ማለት ነው። ስለዚህ እግዚአብሔርን ጠይቀን ካልሆነ በዛ ነገር ላይ ተስፋ ሳንቆርጥ መትጋት አለ፣ በጣም መትጋት አለብን በስራችን ማለት ነው። ማደረግ ያለበትን ነው በሙሉ ሐሳባችን በሙሉ ኃይላችን በዛ ላይ መገኘት አለብን ማለት ነው። አይ ሆፕ ክሊር ነው የምናገረው። ሐሳቤ በስራችን ላይ ባለንበት ላይ ታማኝ ሆነን መገኘት አለብን። ስላልሆነልን አሁን ለምሳሌ ትዳር ፈልገን ለልጆቻችን ለጊዜው ትዳሩ ላሰምነው ነገር ላይ ባይሆን ወይ ደግሞ ትምህርታቸውን እንዲማሩ ፈልገን ካልሆነ ባሉበት ነገር ላይ ተክተን መጠበቅ አለብን ማለት ነው። ያ የእግዚአብሔር ፈቃድ አይደለም ማለት ነው ማለት ነው። ሁለተኛው ደግሞ ተስፋ እንዳንቆርጥ ነው መገኘት ያለብን። ተስፋ እንዳንቆርጥ ኖ ባለበት ላይ ተስፋ መቁረጥ የለብንም። እግዚአብሔር ሌላ ነገር አዘጋጅቶልናል ማለት ነው። እንዴት ነው ተስፋ ማንቆርጠው? እንዴት ነው በቃ የራሱ ጉዳይ ይሄማ እግዚአብሔር አልፈቀደውም ስለዚህ እንደፈለኩኝ ይሆናለሁ እሱ ያላለውም እንግዲህ እንትን አይደለም እንደፈለኩት መኖር ይችላልው ማለት ነው። ወይም ደግሞ በቃ ሪሊ ግድ የለሽ ህይወት መኖር አንችልም። የእግዚአብሔር ቃል ደግሞ ይነግረናል ተክተን መኖር እንዳለብን ተክተን መስራት እንዳለብን ይነግረናል። ሮሜ 8 18 ላይ በጌታ ስም ላንብብላችሁ። ያሁኑ ዘመን ስቃያችሁ ወደፊት ሊገለጥ ካለው ከኛ ከተቀበልን ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ ይላል። የምናልፍበት ተስፋ ኖ ያለን ጌታ በጣም ዋጋ ያስከፈለን ነገር ለምንጠብቀው ህይወት ምንም ከንቱ ነው፣ ምንም ነገር ሲነጻጸር ምንም እንዳልሆነ እቆጥራለሁ ይላል። ያሁኑ ዘመናችንን ስቃይ ማለት አንዳንዴ በልጆቻችን በቤተሰቦቻችን በኑሯችን በጓደኞቻችን ብዙ የሚያሳዝን ነገሮች አሉ። ብዙ ተስፋ የሚያስቆርጡ ነገሮች አሉ። መዋሸት ወይም ደግሞ ማጭበርበር እግዚአብሔርን አይቻልም። በልባችን ምን እንደምናስብ የሚያውቅ አምላክ ነው። ግን እሱ ተስፋ ሳንቆርጥ ጠላቶቻችንን እየወደድን ጓደኞቻችን ሲያሳዝኑን ወይም ደግሞ ልጆቻችን ሲያሳዝኑን ተስፋ ሳንቆርጥ በቃ መትጋት አለብን ማለት ነው። በጸሎት ሳናቆም ማለት ነው። ይሄ ስቃይ ወደፊቱ ከሚመጣው ህይወታችን እግዚአብሔር ባዘጋጀልን ህይወት ስናስበው ምንም አይገናኝም ማለት ነው። በዕብራውያን 12:2 ላይ እንደዚህ ይላል። እንደገና ላንብብላችሁ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስ እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ መስቀሉንም ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧልና። ማለት የአመት ተቀመጠልን እዚህ ነው ብንባል የዘላለም ህይወት እግዚአብሔር አዘጋጅቶልናል። ካለምንም ነቀፌታ፣ ካለምንም ጭንቀት፣ ካለምንም ተራራ፣ ካለምንም ሸለቆ የምንቀመጥበት ቦታ እግዚአብሔር አዘጋጅቶልናል። ስለዚህ የዚህ
እህን የእግዚአብሔርን ፈቃድ ኖ ባለበት ላይ እንሳንቆዝም ወይም ደግሞ ተስፋ ሳንቆርጥ የወደፊቱን የዘላለም ህይወታችን እያየን ግድ የለም ብለን መቀመጥ አለብን። በጣም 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 የሚያሳዝን ታሪክ አውቃለሁ። በራሴ በማቃተቴ ላይ የሆነ እስከ ሞት ድረስ የደረሰ ነገር አውቃለሁ። እና በጣም ነው ያዘንኩት በዛን ጊዜ በጣም አዘንኩኝ። ግን ደስ ያለኝ ነገር የዘላለም ህይወት አለ ብዬ አልኩኝ። በቃ አይዞሽ በርቺ፣ የዘላለም ህይወት ደግሞ እግዚአብሔር አዘጋጅቶናል እና አንድ ቀን እንገናኛለን አልኳት ማለት ነው። በሆነው በሆነው በሚያሳዝን ህይወት ውስጥ ስታልፍ ማለት ነው። ስለዚህ በእግዚአብሔር ጸጋ ውስጥ መቀመጥ አለብን። በእግዚአብሔር ጸጋ ውስጥ ተሞርኩዘን መቀመጥ አለብን። በጣም ይህንን ታሪክ ሁላችንም የምናውቀው ነው። በሁለተኛው ቆሮንቶስ ምዕራፍ 12 ላይ እንደዚህ ይላል በቁጥር 8 እና 9 ላይ በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ይህ ነገር ከኔ እንዲወገድልኝ ጳውሎስ ሲጸልይ ማለት ነው። ጌታን ሶስት ጊዜ ለመንኩት ይላል። እሱ ግን ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና አለኝ። ኃይሌ ፍጹም የሚሆነው በድካም ጊዜ ነው አለኝ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ አለኝ። በድካሜ እመካለሁ። ስለ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደት፣ በጭንቀት ደስ የምሰኘው ለዚህ ነው። ስደክም ያኔ ጊዜ ብርቱ ነኝና ይላል። ሃሌሉያ! በእውነት እግዚአብሔር መልካም አምላክ ነው። መልካም አምላክ ነው። ጠይቆ ኮንፈርም አድርጎ ኖ ነው ያለው። እግዚአብሔር ኖ ኖ ኖ ኖ አለው። እኛንም ኖ ያለን አለ። በእኔ ህይወት ላይ ኖ ተብያለሁ። ጌታን ለምኜ ያልሆነልኝ ነገሮች አሉ። ግን ምንድን ነው በዛ ውስጥ ሳልፍ የእግዚአብሔር ጸጋ ይበቃል ብዬ በቃ ራሴን ያጸናሁበት ጊዜዎች አሉ። ግን ይህንን ቃል ይዤ አልነበረም ዝም ያልኩት። በጣም አጉረምሩም ያለው እንዴት አይሆንም? እንዴት እንደዚህ ታደርጋለህ ጌታ? እንዴት እንደዚህ መኖር እችላለሁ ብዬ ጠይቄዋለሁ። አሁን ግን ይህንን መልእክት ሳዘጋጅ እግዚአብሔር ግን ኃይል ሰጠኝ ልላችሁ እችላለሁ። ባለፉት ነገር ላይ አውሽ በደንብ የጌታን ቃል በህይወቴ ተዋህዶ በዚህ ያጸናኝ ነበረ። ግን እንዳልኳችሁ መጀመሪያ ይህንን መልእክት ሳዘጋጅላችሁ ፋውንዴሽናችን፣ አጠያየቃችን እግዚአብሔርን ሳናቅ ስንጠይቀው መማረር፣ መሳቀቅ፣ ተስፋ መቁረጥ፣ እንዲሁም እግዚአብሔርን ሞክ ማድረግ እንዴት እንደዚህ ይሆናል? እግዚአብሔር አይደለህም እንዴ? ይህን ስቃይ ያየህ እንዴት እንደዚህ ሊሆን ይችላል ብለን እግዚአብሔርን ላይ ልናማረር የምንችለው በቃሉን ስለማናቅ ነው ማለት ነው። ቃሉን ስላላነበብን ማለት ነው። ይኸውና እዚህ ላይ ጳውሎስ ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና ይላል። ስለዚህ ኖ ባለን ላይ ድካም ሲኖርብን እግዚአብሔር ግን የሆነ ጆልት የሚያደርግ ኃይል ይሰጠናል። የሚገርም ኃይል ይሰጣል። እኔ አሁን አንድ ነገር አስቤ በቅርቡ ግን በውስጤ የነበረውን ሰላም ልነግራችሁ አልችልም። በውስጤ እግዚአብሔር መረጋጋትን ሰጠን። በመረጋጋት የሚያስቀምጥ አምላክ ነው። ስለዚህ እግዚአብሔር ኖ ባለው ላይ ሶስት ነገር ነግራችኋለሁ። ጌታ ኖ ካለ መልካምን ነገር አዘጋጅቶ እንደሆነ እሱን ማወቅ አለብን። ግን ደግሞ ኖ ደግሞ ካለን በመረጋጋት መቀመጥ ያስተምረናል። ከዛ መረጋጋት ላይ ደግሞ ሰላም ይፈልቃል። ሰላሙን ደግሞ በጣም ሲገርመን የእግዚአብሔር ሰላም በሕይወቴ አለ፣ መረጋጋት ተቀምጧል ብለን ሲገርመን ሲደንቀን ደስታ ደግሞ ያወጣል። እንኳን አልሆነ ይሄ ነገር የጠየቅኩ እንኳን ነው አልከኝ ብለን በደስታ ውስጥ እንቀመጣለን ማለት ነው። የጌታ ወገኖች፣ እህቶቼና ወንድሞቼ
እግዚአብሔር ሊያስተምረን የወደደውን በራሱ ያስተምረን። ኖ ባለው ላይ እግዚአብሔር ይክበር፣ ምክንያቱም ሁሉ to the glory of God ይላል እግዚአብሔር ቃል። To the glory of God እግዚአብሔር የሚከብርበት ነውና እርግጠኛ ነኝ። በመስቀሉ ላይ ኢየሱስ ሲሞት በጣም ጠይቆታል፣ እባክህ እቺን ጽዋይን ከኔ ላይ አንሳ፣ ግን መጨረሻ ያንተ ፈቃድ ይሁን አለ። ወይ ጋድ ምን አይነት ነገር ነው! ያ ቃል ኢየሱስ እዚህ ዓለም ላይ ሲመጣ በመስቀሉ ላይ ሊሞት እንደሆነ ይሄን ጽዋ መራራ ጽዋ ሊጠጣ እንደሆነ ያውቃል። በመስቀል ላይ እንደሚሞት ያውቃል። ግን እሱ እንኳን እግዚአብሔርን ፈቃድ ጠይቆ በመስቀል ላይ ሞቶ ለኔና ለናንተ ህይወት ሊሰጥ ሞቷልና እኛ ደግሞ እግዚአብሔር ኖ ባለው ላይ የኛ መረጋጋት የኛ ሰላም የኛ ደስታ እንዲኖር ይገባናል ማለት ነው። ፈቃድህ ይሁን ብለን ፈቃዱ ከሆነ እንቀበለው፣ ምክንያቱም መጨረሻው የእግዚአብሔር ፈቃድ መልካም ነውና እህቶቼ ወንድሞቼ የእግዚአብሔር ፈቃድ ይነግረናልና የእግዚአብሔርን ፈቃድ አዳምጠን እንድንቀመጥ የእግዚአብሔር ኃይል የእግዚአብሔር ጸጋ የእግዚአብሔር ምህረት በእኛ ላይ እንዲወርድ እንጸልያለን። ቅዱስ የተባረከ አምላክ፣ መድኃኒት መጠጊያ የሆንከው አምላክ፣ ኖ ስላልከን ነገሮች ሁሉ ልናከብርህ ልናነግስህ ከፍ ከፍ ልናደርግህ በፊትህ መተናልና እናመሰግንሃለን። ፈቃድህ ሁሉ መልካም ነው። ልጅህን በመስቀል ላይ የሞተው ፈቃድህ ሆኖ ነውና፣ ያንን ጽዋ የጠጣው ፈቃድህ ሆኖ ነውና እናመሰግንሃለን። ጌታ ሆይ ያንተ ፈቃድ የሆነበት ሁሉ ህይወት አለውና፣ ልጅህ የሞተው የኛ የዘላለም ህይወት ልናገኝ ነውና እናመሰግንሃለን። ስለሞተልን እናመሰግንሃለን። እሱ ጽዋውን ለመጠጣት በጨነቀው የደም ላብ ባላበው ጊዜ ጌታ ሆይ አንተ ፈቅደ ለእኛ ዘላለም ህይወት እንድንኖር ብለ በመስቀል ላይ ስለሰቀልከው እናመሰግንሃለን። ዛሬም ደግሞ ጌታ ሆይ ያንተ ፈቃድ ከኛ በልጦ ጌታ ሆይ በህይወት ስላኖርከን ጌታ ሆይ ኖ ባልከው ላይ ደግሞ አንተ የስ እንዳለው ስለምናቅ እናመሰግንሃለን። ጌታ ሆይ የተማርነው ህይወት የሚለውጥ ነፍሳችንን የሚመልስ ማግሮሞሮማችንን የሚመልስ በአንተ ፈቃድ ውስጥ እንድንቀመጥ ኃጢአታችንን የሚቀር እንድትል በዚህ ውስጥ እንጠይቃለን። ጌታ እግዚአብሔር ሆይ አባዬ ሆይ ሳናውቅ ስላጎረበረም ነው ይቅር ትለን ዘንድ ጸልያለሁ። ህይወታችን በአንተ ፋውንዴሽን ፈቃድ ውስጥ ይቀመጥ ዘንድ ጸልየሁ። ማንነትህን ስላሳወቅከን በዚህ ትምህርት እናመሰግንሃለን። የተባረከ የተቀደስከ አምላክ ሆይ የተማርነው ትምህርት በመንፈስ ቅዱስ ምሪት ስለሆነ እናከብርሃለን። ጌታ ሆይ እኔ ደግሞ በተለየ የማልጠቅመውን ባሪያህን ጌታ ሆይ ሰው አድርገህ ለእህቶቼ ይህን መልእክት ላመጣ ስለወደድክ አመሰግንሃለሁ። ጌታ ሆይ እኔንም ህይወቴን ይለውጠው። ጌታ ሆይ ያድሰኝ፣ ያስተካክለኝ፣ ኃይልህና ጸጋ ይብዛልኝ። ጌታ ሆይ ለእህቶቼም ኃይልህና ጸጋ ምህረትህ ይብዛላቸው። ለወንድሞቼም እንዲሁ ኃይልህና ጸጋ ምህረትህ ይብዛላቸው። የቀረችንን ሰዓት አንተ ተረከብ። የቀረችንንም አንድ ቀን ደግሞ ጌታ ሆይ አንተ ትባረክ፣ ትቀድስ ዘንድ ትገኝ ዘንድ በተለየ መገኘት ትገኘን ዘንድ እለምንሃለሁ። በአንድ ልጅ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። Jesus is God.